ሰላም አለይኩም ወራህመቱላሂ ወበረካቱ። ደምቻሪ ሜዲያ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ያው እንግዲህ እስኪ ልሞክረው ነው። እኔም ለመጀመሪያ ጊዜ ልሰራ ነው እና የቡላ ፍርፍር ነው የምናዘጋጅላችሁ እኔና ነዋፍ። ያው እንግዲህ በቅድመ ተከተል ተከታተሉ እላችኋለሁ። ያው የሚያስፈልጉ ነገሮች ሽንኩርት፣ ቲማቲም፣ ቂቤ፣ ትንሽ በርበሬ እና ያው ቡላ ማለት ነው። የሚያስፈልጉት እነዚህ ናቸው። ያው ከፈለጋችሁ ዘይት ማድረግ ትችላላችሁ፣ እንደ ፍላጎታችሁ ነው ማለት ነው። እና እስኪ እንከታተል። ያው እንግዲህ እንጀምራለን ማለት ነው። ሽንኩርቱ በጣም መብሰል የለበትም። ጉራጌዎቹ ማለት ስንናበላሽት እንዳይሉን ያው ይቅርታ እንጠይቃለን። ምናልባት እንደነሱ አድርገን ላንሰራ ስለምንችል ማለት ነው። ከዛ ያው ትንሽ ቅቤ እንጨምራለን። ያው ቅቤ እንደ ፍላጎታችሁ ነው፣ አብዝታችሁ መጨመር ትችላላችሁ፣ በትንሽ መጨመር ትችላላችሁ። ያው እንደ ፍላጎታችሁ ማለት ነው። ያው እኔና ልጄ ቅቤ እንወዳለን፣ በዛ ነው ማለት ነው። ሳቱን ቀነስ ታደርጉታላችሁ ማለት ነው። በኤሌክትሪክ የምትሰሩትን ያው ደረጃ ስለሆነው ነው ቀነስ እያደረጋችሁ እያያችሁ ማለት ነው። እንደንትና እንደንትታት እንደመስሪያችሁ ማለት ነው። እና እኔ አሁን ያው ቲማቲሙን እጨምረዋለሁ ማለት ነው። ቲማቲም ያው ትንንሽ ከሆነ ሁለት ቲማቲም፣ ትልቅ ከሆነ ደግሞ አንድ ቲማቲም ማለት ነው። ስታደርጉት ያው እንደ ብዛቱ እኔ ብዙ ከሆነ የምትሰሩት ያው እንደ ቤተሰቡ እንደምትሰሩት ማለት ነው። እኔ እኛ እኔና ነዋፍ ነን አሁን በጊዜ ያለ ነው የምንበላው ማለት ነው። አባት ስለሌለ ማለት ነው። ስለዚህ እኔ ሁለት ትንንሽ ቲማቲሞች ነው የሰራሁት። ማነው የፈተፍኩት? አባቴ ወደ ሌላ ከተማ ሄዶ ነው ለስራ። ያው ብቻችን ነን ለጊዜው። ትንሽ ዳስም ተንሽ ነበረ። አሁን ከማጣጠቅበታለሁ ማለት ነው። ጊዜያችን እንዳልጠራችሁ ትንሽ ምልህ ያስፈልጋል። ምልህ አሁን እንደ ፍላጎታችሁ ማለት ነው። እኔ ትንሽ አጠጥበታለሁ። እንግዲህ እንደሰማችሁ ነው
ሽንኩርትና ቲማቲሙ ልክ እንደወጥ መብሰል አይገባውም ማለት ነው። እኔ የለበትን መብሰል አሁን ደግሞ ያው እንትን እንጨምራለን ማለት ነው። ይህ ማለት ነው በርበሬ እንጨምራለን ማለት ነው። ያው እንደ ፍላጎታችን ነው፣ አሰራሩ እንዲቀየረው ነው። እኔ ግን በርበሬ ዋስ ይመጣል በጣም ነው የሚወደው። እንደዚህ ነው የሚጨምረው ማለት ነው። በርበሬ ያልፈለጋችሁ ደግሞ ሳልሳ ማድረግ ትችላላችሁ። ዝሮ ከረሩን ለመቀየር ስለሆነ ማለት ነው። ያው በርበሬ መቼም ጣዕም አለው እና ውሃ ትንሽ ትጨምራላችሁ እንዳይጎረና ማለት ነው። ያደረ ያደረ እንዳይ ማለት በርበሬው እንዳይቃጠል ማለት ነው። ከዛ እንደዚህ አድርገን ያው እናበስላለን ማለት ነው። ውሃ ያው ትንሽ ይጨመርበታል። ከዛ ያው ቡላ ቅቤ ስለሚወድ ማለት ነው ቅቤ ጨምርበታለሁ ማለት ነው። የሚበቃኝን ያክል መጥኛ አቅርቤያለሁ ማለት ነው። ከመጀመሪያው ምን ያህል እንደምጠቀም ሽንኩርቱን ለመብሰል ያክል ቀነስ አድርጌ ነበር መጀመሪያ ላይ እያደረኩት። ያው ግዴታ ቅቤ ያስፈልገዋል ማለት ነው። ቡላ ጨማነሱንማ ስታሽተው ጨው ካለው የቆጠቆጥን በርበሬው ማለት ነው። ጨው ከሌለው ግን የመቆጥቆጥን ተሚያሳያን ሽታ የዛ ነው። ወሸት አሽትቼ የማውቀው ማለት ነው። አያችሁት አይደለ? አሁን እስቲ ቆንጆ ፍርፍርም መስራት ይቻላል። እንጀራ ፍርፍር ወይም የዳቦ ፍርፍር እንሰራበት እንችላለን። ግን ያው እኛ ለዛሬ ለቡላ ነው ያዘጋጀነው። አያችሁት አይደለ? እንደዚህ ከሆነ ትንሽ ውሃ ጨመር አድርገንበታል ማለት ነው። እያችሁት አይደለ? ያው እንግዲህ ውሃውን እዚህን ያክል እንደዚህ ካደረኳት በኋላ ያው እንግዲህ የሰለፍ ምግብ ትላለች ማለት ነው። ያው እንግዲህ ያው ቡላ ያው እንደነገርኳችሁ ለእኔና ለልጄ ለነዋት የሚያክል ነው መጠኑ። ብዙ ሰው ካለም መጨመር ትችላላችሁ። እንግዲህ ያው እኔ ቡላዬን ጨምሬ ስለብዬ ማለት ነው እንዳይቆርጡት አመስለዋለሁ ማለት ነው። እያችሁት አይደለ? ምን አመጣ የመፈርፈር ጸባይ ማለት ነው።
አያችሁት? ምን ሆነ? ፍርፍር አለ ማለት ነው። እዛ እንደዚህ አድርገዋለሁ ማለት ነው። የቅቅን ደግሞ ማለት ነው። ያው እሳቱን ቀነስ አድርጋችሁ ያው ቡላ ብዙ ሰዓት አይፈጅም ስታሹት ማለት ነው። ሲታሽ እንደዚህ የመፈርፈር ጸባይ ያመጣል ማለት ነው። ቡላ ቅቤ ይወዳል እንግዲህ። ከዚህ በላይ አንጨምርበትም ያደረግነው ቅቤ በቂ ስለሆነ ማለት ነው። እና ተመልካቾች ሁላችሁ የዛሬው ቡላ ፍርፍራችን ይሄን ይመስላል። የኔ ልጅ ቁርስ ማለት ነው። ኑ እንብላ። ተፈደሉ እላችኋለሁኝ። ያው እንግዲህ ካስደሰታችሁ ከወደዳችሁት ላይክ፣ ሼር፣ ኮሜንት አስተያየታችሁ ከእኔ ኮሜንታችሁ ድጋፋችን ስተት ማረሚያችን ስለሆነ ያው እንግዲህ አስተያየታችሁን ነገሩን ላይክ ሼር በማድረግ ስለተከታተላችሁን ከልብ እናመሰግናለን። ሳሙላ ከሰላም አለይኩም ረህመቱላሂ ወበረካቱሁ። እናም ያው ተመልካቾች እንዳያችሁት እናቴ ሰርታለች ዛሬ። ያው ኢንሻአላህ እኔ ደግሞ ቀጣይ ቪዲዮ እሰራለሁ ማለት ነው። ያው ሰዓት እንድማልኝ ፕሌስ እንደቀድማችሁ ልኝላችሁ ነው ማለት ነው። ያላህ ይከል ጎዳችኋለሁ። አላህ ደግሞ በለጥ ይወዳችሁ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱሁ።